ምክንያት የወልቃይትን ታሪክ በአፋርና ቢሻንጉል ክልሎች እየደገመው ነው። ዓለም አቀፍ ማህበረሰብ አሜሪካን ጨምሮ በኢትዮጵያ የሚታየውን ቀውስና የህዝብ ጭፍጨፋ ለማስቆም የተወሰደው እርምጃ ሊጠናከር ይገባል ሲሉ ሴናተር ፓትሪክ ሊ ጠየቁ። የሚሉትንና ሌሎች ዜናዎችን ይዘንላችሁ ቀርበናል። ይህ የኢትዮ ኖርዌይ ቲቪ ሳምንታዊ የዜና ዘገባችን ነው። ተከታተሉን። መልካም ቆይታ። ላይ ጅምላ ጭፍጨፋ ተካሄደ። በኦሮሚያ ክልል በቢሸፍቱ ከተማ የኢሬቻ በዓል 2016 በሚያከብሩ ሰዎች ላይ የአጋዚ ወታደሮች ጅምላ ጭፍጨፋ ፈጸሙ። በጅምላ ጭፍጨፋው እስካሁን 100 ሰዎች መሞታቸው ተነግሯል። ሪፖርቱ የተወሰደው ከኢሳት ሰበር ዜና ነው። በቤንሻንጉል ክልል በሺዎች የሚቆጠሩ የህወሓት ካድሬዎች መስፈራቸው ተገለጸ። የሰፈሩት ካድሬዎች በህወሓት መኮንኖች እየታጀቡ ወርቅ ማውጣት ስራ ላይ መጠመዳቸው ተነግሯል። የህወሓት ኮሎኔሎች የትግራይ ካርታ ከቤንሻንጉል ጋር ይገጥማል፣ በአዲሱ ካርታ መሰረት ወርቁ የሚገኝበት ቦታ የትግራይ ክልል ነው ብለዋል። በኢትዮጵያ ቴሌቪዥን ካርታ የተሰራው በስህተት ነው፣ ራስ ዳሽን የትግራይ ክልል አይደለም በማለት ማስተባበሉ ይታወቃል። እንጂ ህወሓት ካርታውን ወደ ስራ እየተረጎመ መሆኑ በቤንሻንጉል ክልል የተከሰተው ክስተት ያሳያል። የክልላቸው መወረር ያሳሰባቸው ነዋሪዎች ከመንግስት ወታደሮች ጋር መጋጨታቸውን አስታውቀዋል። በግጭቱ 8 የመንግስት ወታደሮች መገደላቸውንና 17 መቁሰላቸውን የቤንሻንጉል ነጻ አውጪ ተወካዮች ለኢሳት አስረድተዋል። በተመሳሳይ በአፋር ክልል ተቀናሽ የትግራይ ነጻ አውጪ ወታደሮች መስፈራቸውን የአፋር ነጻ አውጪ ተወካዮች ለእሳት አስረድተዋል። በአፋር ክልል የሚገኘው የጨው ቦታ ሙሉ በሙሉ በትግራይ ካድሬዎች ቁጥጥር ስር መሆናቸውን አስረድተዋል። የሚበትን ቦታ ሳይቀር የትግራይ ክልል ነው የሚል ፕሮፓጋንዳ እንደሚያሰራጩ አብራርተዋል። ቀስ በቀስ በሁለቱም ክልሎች በርካታ ቦታዎች እንደ ወልቃይት ወደ ትግራይ ክልል ሊከለሉ እንደሚችሉ ሂደቱ ያስረዳል። ዓለም አቀፍ ማህበረሰብ አሜሪካን ጨምሮ በኢትዮጵያ የሚታየውን ቀውስና የህዝብ ጭፍጨፋ ለማስቆም የተወሰደው እርምጃ ሊጠናከር ይገባል ሲሉ ሴናተር ፓትሪክ ሊ ጠየቁ። ሴናተር ፓትሪክ ሴፕቴምበር 27 2016 በጻፉት ደብዳቤ ነው ዓለም አቀፍ ማህበረሰብ በኢትዮጵያ መንግስት ላይ ወሳኝ እርምጃ እንዲወስድ የጠየቁት። ሴናተሩ የኢትዮጵያ መንግስት ከ2015 ጀምሮ በመንግስት ወታደሮች ከ600 በላይ ኢትዮጵያውያን በግፍ መጨፍጨፋቸውን አውስቷል። ኢትዮጵያ የአሜሪካ ስትራቴጂካዊ ወዳጅ ብትሆንም አቀራረባችንን የግድ መቀየር አለብን ብለዋል። ስፍር ቁጥር የሌላቸው ጋዜጠኞች፣ ፖለቲከኞችና የሰብአዊ መብት ተሟጋቾች የኢትዮጵያን እስር ቤቶች ሞልተዋቸዋል። አሜሪካ ከኢትዮጵያ ጋር ያላትን ግንኙነት በአዲስ በመቃኘት ለሌሎች ምሳሌ ልትሆን ይገባል። ሌሎች የኮንግረስ አባላትና ፕሬዚዳንት ኦባማ እንዲሁም ተከታዮቻቸው ለኢትዮጵያ የሚሰጠው የአሜሪካ ቀረጥ ከፋዮች ገንዘብ ለአሜሪካ የረጅም ጊዜ ግንኙነት በሚጠቅም መልኩ ስራ ላይ እንዲውል እንደሚያደርጉ እጠብቃለሁ ሲሉ ሀሳባቸውን ደምድመዋል። ደብረጽዮን ገብረ ሚካኤል የኢትዮጵያ ሕዝቦች ብርሃንና ጨለማን መለየት የማይችሉ የትግራይ የበላይነትን በተሳሳተ መንገድ የተረዱ ደንቆሮች ናቸው የሚል አንድምታ ያለው ቃለ መጠይቅ መስጠታቸውን ፕሮፌሰር ኃይለማርያም አጋለጡ። በአማራ ክልል ትግራውያን አስተዳዳሪዎች ሊሆኑ አይችሉም። በጋምቤላ ውስጥ አስተዳዳሪው ትግራውያን ሊሆን አይችልም። ይህ የጎሳ ፌዴራሊዝም ስምምነት ለሌሎች የበላይነት እድል አይሰጥም። አንድ አይነት ጎሳ ያላቸው ራሳቸው በራሳቸው ያስተዳድራሉ። ትግራውያን እዚህም እዚያም የበላይ አለቆች ናቸው የምትል ከሆነ መሰረተ ቢስ ነው ሲሉ ደብረጽዮን በቃለ መጠየቃቸው አብራርተዋል። ይህ አባባል በአፓርታይድ ወቅት በኳዙሉ ሀገር ስልጣን የሚይዝ እና የመንግስቱን ስራ ሊያንቀሳቅስ የሚችለው ዙሉስ ህዝብ ብቻ ነበር።
በሲስኬ እና በትራንስኬ ሀገር ስልጣን የሚይዝና የመንግስቱን ስራ ሊያንቀሳቅስ የሚችለው የኮሳ ህዝብ ብቻ ነበር። በቦትስዋና ሀገር ስልጣን የሚይዝና የመንግስቱን ስራ ሊያንቀሳቅስ የሚችለው የቦትስዋና ህዝብ ብቻ ነበር በማለት በአፓርታይድ ወቅት የተነገረው በቀጥታ የተቆረጀ መሆኑን ፕሮፌሰር አለማየሁ አስረድቷል። በመቀጠልም ቃለ መጠየቁ ሆን ተብሎ የሚከተሉትን የሐሰት መረጃዎችን ለማስተላለፍ እየታቀደ ነበር ብለዋል ፕሮፌሰሩ። አንደኛ በሆኑ ጊዜ በኢትዮጵያ ውስጥ ተቀጣጥሎ የሚገኘው መጠነ ሰፊ ህዝባዊ ተቃውሞ በጎንደር ላይ ተወስኖ የሚገኝ ትንሽ ነገር ነው። ሁለተኛ በጎንደር ውስጥ የተፈጠረው ሁከት ጥቂት የውጭ ኃይሎችና የወንጀለኞች ስራ ነው። በጎንደር ውስጥም ሆነ ደግሞ በሌላ በማንኛውም ቦታ እና አካባቢ ውስጥ ምንም አይነት ህዝባዊ አመጽ የለም። ሶስተኛ በጎንደር የተቀሰቀሰው ሁከት ሐላፊነታቸውን በአግባቡ ባልተወጡ የሥራ ሐላፊዎችና በአካባቢው አመራር ብቃት የለሽነትና የአስተዳደር ጉድለት የተፈጠረ ነው። ስለዚህ እዚህ እነኚህ ሰዎች ተወግደው በሌላ መተካት ይኖርባቸዋል። አራተኛ በኢትዮጵያ ህዝቦች ፖለቲካና ማህበረሰብ ውስጥ የትግራይ የበላይነት የሚለው ነገር አውዳሚ የሆነ የሰዎች የተሳሳተ ምናባዊ ሐሳብ ነው። የትግራይ የበላይነት በልብ ወለድ ውስጥ ያለ በምናባዊ ሐሳብ የሚኖር እንጂ በነባራዊ ሁኔታ በተጨባጭ የሌለ ነገር ነው። አምስተኛ የኢትዮጵያ ህዝብ የትግራይ የበላይነት የሌለ መሆኑን እንዲያውቅ ትምህርት ያልተሰጠው በመሆኑ ከግንኙነቱ ውድቀት የመነጨ ነው። የራሳቸው የግንዛቤ ምናባዊ ሳቤ ነው። የኢትዮጵያ ህዝቦች በብርሃንና በጨለማ መካከል ያለውን ልዩነት መናገር የማይችሉ እንደዚህ ያለ የትግራይ የበላይነት የሚባል ነገር ያለ መሆኑን መናገር የማይችሉና ትምህርት የሚያስፈልጋቸው ደንቆሮች ናቸው። ስድስተኛ ትግራውያን በኢትዮጵያ ህዝቦች ላይ የጎሳ የበላይነት እየተገበሩ ላለመሆናቸው ሊያስገነዝብ የሚያስችል የመረጃ የማወናበጃ ዘመቻ ታላቅ የብዙሃን መገናኛ ፍላጎት አለ። ሰባተኛ የኢትዮጵያ ፖለቲካ ነባራዊ ሁኔታ የሚያሳየው ነገር ቢኖር እያንዳንዱ የጎሳ ቡድን በራሱ ክልል ባንቱስታ የበላይ ነው። ስምንተኛ ለጎሳ ታላቅነትና የበላይነት የጎሳ ፌዴራሊዝም የመጨረሻው ጠባቂ ኃይል ነው። ዘጠነኛ ብቸኛው እውነታ የዘህዋት እውነታ ብቻ ሲሆን ሌላው ግን ተራ ምናባዊ ሐሳብ ነው። የኢትዮጵያ ህዝብ ስለ ኢትዮጵያ ህዝቦች መልካም ነገርና ጥቅም ተልእኮ ተነግሮ ስለማያልቀው ስለ ዘህዋት የተሳሳተ ግንዛቤ አለው። አስረኛ የኢትዮጵያ ህዝቦች ዘህዋት ደም የጠማ ወንጀለኛ የወሮ በሎች ስብስብ እንደሆነ አድርገው የሚነግሯቸውን የሚዋሹ አይኖቻቸውንና ጆሮቻቸውን ማመን የሚያቆሙ ከሆነ የዘህዋትን ደግ ጓዳዊ የተረጋጋ ለጋሽ አፍቃሪና ሰብአዊ ፍጡርነት ይገነዘባሉ የሚሉትን የተለመዱ የሐሰት ፕሮፓጋንዳዎችን ለማሰራጨት ሞክረዋል ሲሉ ፕሮፌሰር አለማየሁ ሴፕቴምበር 27 2016 በድህረ ገጻቸው ባወጡት ጽሑፍ አስረድተዋል። የተባበሩት መንግስታት የእድሜ ጠጋቦች ቀን እያከበረ ነው። በእድሜ መጨመር ምክንያት በተለያዩ አገሮች የሚከሰተውን ማግለል ባንኪሙን አጥብቀው አውግዘዋል። እድሜ በጨመረ ቁጥር ከብድር ከስራና ከመሳሰሉት ማግለል በእድሜ የገፉ ሰዎችን መብት መግፋት ነው። እድሜ ጠጋብ ሰዎች ከፍተኛ የስራ ልምድና ችሎታ ስላላቸው እንድጠቀሙበት እድሉ ሊሰጣቸው ይገባል። በዓለማችን የሚገኙት ከ900 ሚሊዮን በላይ እድሜ ጠጋብ ግለሰቦች ቁጥር በ2030 1.4 ቢሊዮን፣ በ2050 2.1 ቢሊዮን ይደርሳል ተብሎ ይገመታል። የእድሜ ጠጋቦች ቀን ኦክቶበር 1 2016 እንደሚከበር የተባበሩት መንግስታት በድረ ገጹ ጽፏል። በተያያዘ ዜና ዓለም አቀፉ የግጭት አርባ ቀን እንደሚከበር ተገልጿል። የግጭት አርባ ቀን የማህተመ ጋንዲን ህይወት በምሳሌነት መውሰድ ይከበራል። በዚህ ዓመት የሚከበር የግጭት አርባ ቀን የማህተመ ጋንዲን 147ኛ የልደት ቀን መሰረት በማድረግ ነው። ሰላም የሚጀምረው ለሌሎች ክብር በመስጠት ነው ሲሉ ባንኪሙን ከግጭት ነጻ ዓለም አቀፍ ቀን አከባበር ስነ ስርዓት መልእክት አስተላልፈዋል። የቀድሞ የእስራኤል ጠቅላይ ሚኒስትር ሽሞን ፔርስ የተስፋ የመልካም ምኞትና የሞራል ምንጭ ነበሩ ተባለ። የቀድሞው የእስራኤል ጠቅላይ ሚኒስትር ሽሞን ፔርስ አረፉ። የቀብር ስነ ስርዓታቸው ኦክቶበር 30 2016 ባራክ ኦባማን ጨምሮ በርካታ ታዋቂ እንግዶች በተገኙበት ተፈጸመ። ሽሞን ፔርስ የመልካም ምኞት የተስፋና የሞራል ምንጭ ነበሩ ሲሉ ባንኪሙን አሞካሽቷቸዋል። የኔቶ መሪ ዮንስ
ስቶልተንበርግና የኖርዌይ የውጭ ጉዳይ ሚኒስቴር በርግ ብረንደ በቀብር ስነ ስርዓቱ ላይ ተካፍለዋል። ጅም ጊዜ በፊት ከአፍሪካ ወደ ሌላው ዓለም የተደረገው ስደት በአየር ንብረት ለውጥ ምክንያት ነው ተባለ። በአፍሪካ ውስጥ ዘመናዊ ሰው መኖር ከጀመረ ከ200 ሺህ ዓመት በፊት ሞልቶታል። ሁለት አሜሪካዊ ተመራማሪዎች ባደረጉት ጥናት መሰረት ከ100 ሺህ ዓመት በፊት ጀምሮ ህዝብ ከአፍሪካ ወደ ሌሎች አገራት ተሰዷል። ትልቁ ስደት የተፈጸመው በ126 ሺህ እና በ110 ሺህ ዓመት መካከል ነው። ተመራማሪዎች አየር ንብረት ለውጥንና ስደትን አነጻጽረዋል። ይሁን እንጂ አርኪኦሎጂ ተመራማሪዎች ረጅም እድሜ ያስቆጠረ ዘመናዊ ሰው በቻይና ከ80 ሺህ ዓመት በፊት መምጣቱን ያሳያል። በተመሳሳይ ዘመናዊ ሰው ወደ አውሮፓ የገባው ከ40 ሺህ እስከ 50 ሺህ ዓመት በፊት መሆኑን የአርኪኦሎጂስት ተመራማሪዎች አስረድተዋል ሲል foshkining.no September 22, 2016 በድረ ገጹ ዘግቧል። ተመልካቾቻችን ለዚህ ሳምንት የነበሩን ዘገባዎች እነኚህ ነበሩ። እስከሚቀጥለው ሳምንት በሌሎች ዘገባዎች እስከምንገናኝ መልካም ሳምንት እንመኛለን።